ሰላም ዴት ቆያችሁን ውዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናችሁን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ስለነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የምናጋራችሁ ይኖረናል። ሌሎችን መረጃዎች ይኖሩናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካሰሱ ተከሳሾች ያቀረቡት የህገ መንግስታዊ ትርጉም ጥያቄዎች ከፌዴራል መንግስት ጉዳዮች አጣሪ ጉባኤ መልስ ባለመቅረቡ ምክንያት ለአምስተኛ ጊዜ ተለዋጭ ቀጠሮ ተሰጥቶታል። ተለዋጭ ቀጠሮን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። በዛሬው ቀጠሮ በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱት አምባሳደር ዶክተር አዲስ አለም ባሌማ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂም፣ ዶክተር ሰለሞን ኪዳኔን ጨምሮ አጠቃላይ 16 ተከሳሾች እና የሶስት ድርጅቶች ጠበቃ የሆኑት ታደለ ገብረ መድን በችሎት ቀርበዋል። በዚህ ችሎት የካሊብ ኦይል ኢትዮጵያ ተወካይ ሳይቀርቡ ቀርተዋል። ችሎቱ ከባለፈው በጥቅምት 22 ቀን በነበረ ቀጠሮ ህገ መንግስታዊ ትርጉም የሚፈልጉ ጥያቄዎች ላይ የፌዴራል መንግስት ህገ መንግስታዊ ጉዳዮች አጣሪ ጉባኤ የሚሰጠውን መልስ ለመጠባበቅ የተሰየመ ቢሆንም መልሱ ግን ዛሬ ለአምስተኛ ጊዜ ሳይቀርብ ቀርተዋል። በዚህ መነሻ ጠበቃ ታደለ ገብረ መድን መልሱ እንዲሰጠን በተደጋጋሚ ጠይቀን ከአጣሪ ጉባኤው መልስ አልተሰጠንም ያሉ ሲሆን የህገ መንግስታዊ ጉዳዮች አጣሪ ጉባኤ ይዞት የሚመጣ ውጤት ስለማይታወቅ ውጤቱን መጠባበቅ ይሻላል ሲሉ አስተያየት ሰጥተዋል። ከሳሽ አቃቤ ህግ በበኩሉ ውጤቱ ባልታወቅበት ሁኔታ ትዕዛዝ ሊሰጥበት የማይችል በመሆኑ ውጤቱን መጠባበቅ ይገባል ሲል አስተያየት ሰጥተዋል። ከተከሳሾች መካከል 19ኛ ተከሳሽ ዶክተር ሰለሞን ኪዳኔ የህገ መንግስት አጣሪ ጉባኤን የጠየቅነው ጥያቄ ወደ ህገ መንግስት አጣሪ ጉባኤ መሄድ አለበት ወይም የለበትም የሚለውን ራሱ ፍርድ ቤቱ ቢወስንልን የሚል አስተያየት የሰጡ ሲሆን፣ በሌላኛው ተከሳሽ አምባሳደር ዶክተር አዲስ አለም ባሌማ በኩል ግን አጣሪ ጉባኤ የሚሰጠውን ውጤት መጠበቅ ይሻላል የሚል ሀሳብ ተሰንዝረዋል። ችሎቱ በበኩሉ የህገ መንግስት ትርጉም ጥያቄዎች በጉባኤው እየታየ ባለበት ሁኔታ አልፈን ትዕዛዝ የምንሰጥበት ስልጣን የለንም ሲል ዶክተር ሰለሞን ባቀረቡት ጥያቄ ላይ መልስ ሰጥቷል። ፍርድ ቤቱ በቀጣይ ጉባኤው የሚሰጠውን መልስ ለመጠባበቅ በድጋሚ ለአምስተኛ ጊዜ ለታህሳስ 14/2015 ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በአቃቤ ህግ የቀረበባቸውን የሽብር ወንጀል ክስ በሚመለከት በጥር 30/2014 በሽብር ወንጀል ልንከሰስ አይገባም የሚሉ ነጥቦች የተካተተባቸው የመጀመሪያ ደረጃ የክስ መቃወሚያና የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎችን አካተው 55 ገጽ ለችሎቱ ማቅረባቸው ይታወሳል። ወደ ተከታዩ መረጃችን ስናልፍ በቀን ከ6 እስከ 10 የሚሆኑ ግድያ የተፈጸመባቸው የኢትዮጵያውያን አስክሬን ከደቡብ አፍሪካ እየተቀበልን ነው ሲሉ የኢትዮ ሀዲያ ጋራድ መሪ አቶ ገብረ ኪዳን ቀልባጉ ተናግረዋል። የሀዲያ ዞን ተወላጅ የሆኑ ግድያ የተፈጸመባቸው ኢትዮጵያውያን አስክሬን በቀን በቁጥር ከ6 እስከ 10 ይሆናል ሲሉ እኚሁ ሰው ለኢትዮ ኤፍኤም ተናግረዋል። በደቡብ አፍሪካ የሚኖሩ የሀዲያ ተወላጅ ኢትዮጵያውያን ወጣቶች ባለፉት 20 ዓመታት በከባድ ፈተና ውስጥ እያለፉ ይገኛሉ ብለዋል። በየቀኑ የእነዚህ ወጣቶች አስክሬን ይገባል የሚሉት አቶ ገብረ ኪዳን ባለፉት 20 ዓመታት 3000 የሚሆኑ ወጣቶች ለሞትና ለመከራ መዳረጋቸውን ገልጸዋል። በርካታ ወጣቶች በዞኑ በቂ የእርሻ መሬትና የኢንቨስትመንት አማራጮች ባለመኖራቸው ስደትን አማራጭ አድርገው ከሀገሪቱ እንደሚወጡ ተናግረዋል። በዚህ የጉዞ ሂደት አንዳንዶቹ መንገድ ላይ የአውሬ አት ይሆናሉ፣ ተሳክቶላቸው የገቡ ደግሞ ለግድያ ለዝርፊያና ለእስር ይዳረጋሉ ነው ያሉት። ኃላፊው አክለውም ከዚህ በፊት በማላ የተገኘ የተባለው የጅምላ መቃብር የሀዲያ ተወላጆች መሆኑን ገልጸዋል። የኢትዮጵያ ሕዝብ ለደቡብ አፍሪካ ሕዝብ ትልቅ ውለታን ቢውልም አገሪቱ ግን በተቃራኒው ግፍና በደልን እየመለሰች ነው ሲሉም በምሬት ተናግረዋል። ስለሆነም መንግስት ለወጣቶቹ በተወለዱበት ቦታ አስፈላጊውን ድጋፍ መስጠት ባይችልም ለአማራጭ ሕይወት የተሰደዱ ኢትዮጵያውያንን ዲፕሎማሲውን በማጠናከር ሊጠብቃቸው ይገባል ብለዋል። አሁንም ድረስ በታንዛኒያ፣ ሞዛምቢክና ማላዊ የሚገኙ በርካታ እስረኞች መኖራቸውን የገለጹት አቶ ገብረ ኪዳን ከሳውዲ በችግር ላይ ያሉ ዜጎችን እንደሚያመጣው ሁሉ በእነዚህ ወጣቶች ላይ ተመሳሳይ ስራ መስራት አለበት ሲሉ ጥሪ አቅርበዋል። ወደ ሌላኛው መረጃችን እንለፍ። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የጥፋተኝነት ፍርድ ተላልፎባታል። ተከሳሿ የመከላከያ ማስረጃ የለኝም ማለቷን ተከትሎ ነው ዛሬ የጥፋተኝነት ፍርድ የተሰጠባት። የጥፋተኝነት ፍርዱን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና የወንብድና ጉዳዮች ወንጀል ችሎት ነው። ተከሳሿ ወንጀሉን አልፈጸምኩም ማለቷን ተከትሎ በጥቅምት 30
የነበረ ቀጠሮ አቃቤ ሕግ የሟች ጊዮናዊትና ክርስቲና መላኩ ወላጆችን ጀምሮ 6 ምስክሮችን አቅርቦ የምስክርነት ቃላቸውን አሰምቶ ነበር። ፍርድ ቤቱም የምስክር ቃል መርምሮ ተከሳሿ በተከሰሰችበት ወንጀል እንድትከላከል በዛሬው ቀጠሮ ብይን የሰጠ ቢሆንም ተከሳሿ የመከላከያ ማስረጃ እንደሌላት ገልጻለች። ፍርድ ቤቱም የተከሳሽን የፖሊስ ጣቢያ ቃል በመያዝና የአቃቤ ሕግ የሰው ምስክሮችን ቃል መርምሮ በተከሰሰችበት ተደራራቢ ወንጀል ጥፋተኛ ብሏታል። ከቀጠሮ በፊት የአቃቤ ሕግ ቅጣት አስተያየትና የተከሳሽ የቅጣት አስተያየት ካላት በጽህፈት ቤት እንዲቀርብ ያዘዘ ሲሆን የቅጣት አስተያየትን ተመልክቶ የቅጣት ውሳኔውን ለመስጠት ለህዳር 26 2015 ተለዋጭ ቀጠሮ ሰጥቷል። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 2014 ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ ራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ህፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ገላለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎች ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቤ ህግ በጥቅምት 15 2015 ክስ መመስረቱ ይታወቃል። በመጨረሻም የግብፅና ቱርክ መሪዎች ከ10 ዓመታት ውጥረት በኋላ በዓለም ዋንጫው ተጨባብጠዋል። 10 ዓመታት ያህል ከቆየ ውጥረት በኋላ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከቱርኩ አቻቸው ሬሴፕ ጠይብ ኤርዶጋን ጋር በኳታሩ ዓለም ዋንጫ የመክፈቻ ስነስርዓት ላይ ተጨባብጠዋል። የመሪዎቹ መጨባበጥ በሁለቱ ሀገራት መካከል የሰፈነው ውጥረት መቀዛቀዙን የሚያመለክት ነው ተብሏል። ሬውተርስ ሁለቱ ፕሬዚዳንቶች ሁለት ሰላምታ ሲለዋወጡ የሚያሳይ ፎቶ አጋርቷል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።